አኩቻ ጸጉር ሁላ ታጥር ያለሽ ዳኒ እኔ ብሬስ ላይ ማግኔት ገጥሜ እንደዚህ ነው መስበ እንዳላገኘ ጋይስ ዶታል ኮፒ ያረጋል አው ናሽ ዶታል እሱን ጥቁር ኬፓሉ ያቺ ፋሚሊ እኛ ጋ አሁን እኛ ጋ ፋሚሊ እስኪመጣ እኛ ጋ እዚህ ጋ ፋሚሊ ሁላችንም ጋይስ ሌትስ ጎ ዳኒ አናት ላይ ያለውን ሳፋ አውልቀው እያሉ ነው። ከዘር ማሚ ኮለኩሪ ሰው ወንበሩ እየኮለኮለ ሽሮ አንደሱ መስቂው። እሺ ፋሚሊ አሁን በሁለት ነው የሚበዛው። አረ እንደዚህ ምንም ባካ አንተ ሰውዬ ምን አልኩ? አረ ታኩር ቶሎ ብለህ አስደረግ ስፒሪስ አልክ እባ ስፒሪስ አልክ ፋሚሊ ተባበረው። አረ ለሱ የተሰጠው ወይኔ እኛ ጋር ነች ፋሚሊ በሁለት ነው የሚበዛው። በሁለት ነው ታኬ በሁለት ነው እኛ ጋር ፋሚሊ ጋይዝ ምን እንዳረሰባችሁ ወንበሩ እየኮረኮረ ነው እንዲመስቅ ማለት ነው። ጆሲ ስሚያት ዳኒ ምን እንዳለችው ታውቂያለሽ? ልክ ሲከርባት ዙሩ በቃ አንድ ቲም ነን ሮስ ታደርጋለህ እንዴ? ትናንትና ጆሲ የሆነ ነገር አለችኝና ጦለበትኝና ዝም በላ አንተ ጡረታ የወጣ ምንድን ነበር ያልኩሽ? ታኩሬ ጡረታ የወጣ ሁ ሳመስሎ ስለው ዳኒዋ አታይም አላለኝም። አንድን ቁጭሽ እነዚህ ጀ በጥፊ እናያል ዝም ብለሽ ተጫዋች። እሺ እኛ ጋር ፋሚሊኛ ጋር everybody taps the screen ቢያንስ ታኩርን ስኮር እንብለጠው። ዛት ሴት ጋይስ everybody taps the screen እሽኛ ጋር ሁላችሁም ታፕ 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 አድርጉ። ሁላችሁም ኮፒ ሊንክ እያደረጋችሁ ፌራዬ ፌራዬ ውድዬ እዴ እዴ ያኒ አራው ለቀው ኮፊቻ እኔ ጋር እየገባ ነው። ግስት አሁን ለቀርሱ ነገር እናርግ ቤተሰብ ጋቷ ማብራዘር እንዴት ነህ? አኩቻ አሁን ታኩር አርብ ትመጣለች አዲስ አበባ። እዚህ ውስጥ አፈኛን ፈራፍሬ ይገላታሉ። እንደዚህ እንደዚህ አድርጌ እደቅንባለሁ። ሳፋ ነው የምደቅንብህ። ጋይስ ዶታሮ ታፕ ያደርጋችሁ ጋይስ ሌትስ ጎ አንቺ አንቺ ኳጭር ከመሆንሽ የተነሳ ይኸው አምስት ብር እስላም ብትሆኝ አምስት ብር ላይ መስገር ትችላለች። አንቺ እርኩስ ታኩር እኮ የሰው የሰው ኮርጊት ባስኬት መቁረጥ ጋር ስለማደርስ ማለት ነው። እዛ ዋና ሄድ ኦፊስ ሄዳ ነው የምትቆርጠው። ፋሚሊ ታይሚንግ እዚህ ጋር በታክሲ ሲሄድ አይከፍልም፣ እዛው ረዳት ነው የሚያክፍል። እሺ ፋሚሊ እኛ ጋር ታይሚንግ አረዳን ያርፈ ተጫዋት በህግ አምላክ አንቺ የፈረንጅ ሸምታ ኪሶ። እሺ ፋሚሊ እኛ ጋር ፋሚሊ እኛ ጋር ከቲ ነው ፈርገው ስኔፕ። አረ ፋሚሊ ፋሚሊ እኛ ጋር አሸንፈና አንድ አለባችሁ አንድ አለባችሁ። ጠዋት እንገባ ዳኒ ዛሬ ሰው አረኩ ታኩሬ ቤስት ኦፍ ስሪ ነው። ይህንን ካሸንፍናቸው ስፒድ እንምላ ስፒድ እንምላ እንቀጣለን እንቀጣለን። አታስብላችሁ ውድዬ ስፒዱ እንምሎሽ። እሺ እኛ ጋር አሁን አበባ ያላችሁ አበባ እኛ ጋር ፋሚሊ አበባ ያላችሁ አበባ እኛ ጋር አበባ ያላችሁ አበባ
አበባ ያላችሁ አበበኛ ጋር ፋሚሊ ታብታብ ታብታብ ሁላችሁም ታብታብ ነው። ኮፒ ሊንክ ማርጉ ቦሳ ላይ የኔ አባት ቤትዬ አበባ ያላችሁ አበባ ስፒቻል እንጂ እንዲመጣ በደንብ ታብታብ አድርጉት ፋሚሊ። አላዛር ብላዛር አላዛር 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 ጋይስ ሌትስ ጎ ሌትስ ጎ ኃይለ ማርያም። ኧረ ዳኒ ኧረ ዳኒ እራቅ በል አናትህ እኮ ጊፍተሮች የሚሰጡኝን አላወኩትም። ታብታብ ሽላችሁ አበባ ያለው አበባኛ ያዘናጉ ነው። ታጉር ማርያም እንዳንገጣቸው ዳኒንም አይጨፈጭፈዋል። እናንተ በየ ብራዘር ነስረዲን ያራዳል ግባው ፋሚሊ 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 እንደዚህ ጆሮሽን ይዤ አኩቻ ፀጉር ውስጥ እንዳልጥልሽ ይጠፋል። አንቺ እኔ ውስጥ ከጣል ነውማ ይጠፋል። ታኩሬ ምንድን ነው እዛው ፀጉርሽ እየኮለኮለው በሳቅ ነው የሚሞተው። ሳቋ ነው እኮ ደስ የሚለኝ እኔ ሳቋ ደስ ይለኛል። ታኩር አንዴ ደው ታብታብ እያደረጋችሁ እሺ፣ እኛ ጋር ታብታብ እያደረጋችሁ ፋሚሊ፣ እኛ ጋር ታብታብ እያደረጋችሁ በደንብ ታብታብ እያደረጋችሁ። አዳም ብራዘር መጥቷል፣ አዳም ብራዘር መጥቷል፣ ሮዚ ብለው አዳም መጥቷል። ዳኒ ዝም ብለሽ ተዘጋጅ፣ አዳም መጥቷል። ሰው መጥቷል እዚህ ቤት ሰው መጥቷል እዚህ ቤት። እንምሎ ፋሚሊ ሰው መጥቷል፣ ሰው መጥቷል፣ ሰው መጥቷል። ቆይ አሁን አይፈልጣ 22 አበባ ነው ፋሚሊ 22 22 ያን ይቆ ላይቭሽ ላይ ለራሱ 22 ሰው የለም። 22 አበባ 22 አበባ ፋሚሊ እኛ ጋር 22 22 ሰው 22 ሰው 22 ሰው 22 ሰው ግባ በለው ግባ፣ እኛ ጋር ይሞላል። ለእነ ያላችሁ ቤትዬ ስካት ስካት ብራዘር ስካት ቲና መታለች። አራዳ ልጅ አዳሚ አዳሚዬ ብራዘር ሞልቷል፣ ሰው መጥቷል። ዝም ብለህ ለቅጣት ይዘጋጁ። ውሻው ነኝ ልበላችን የመጣሁት አይ አይ በያቸው ዳኒ አላዛር የእኔ አባት ተዘጋጁ። በሁለት ነው የሚባዛው ፋሚሊ፣ በሁለት ነው ግላብ ያለው ብራዘር ልማው እኛ ጋር ሞልቷል። የእኔ አባት አላዛር ብራዘር ኤሚዬ አዳም አዳም አስገባለት አስገባለት መቶላል አዳም አንቾ ግባው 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 አስገባው ላላየው አሳየው ላላየው አሳየው ላላየው ተዘጋጅ። ዳንዬ ዳንዬ አንቺ ጋ ማን ነው የሚገባው? ከኔ ጋ ያሉት መጥተው ገብተው ይውጡ። ቃልዬ ቴንክ ዩ ዳንዬ ቴንክ ዩ ሶ ማች እሺ ላቭ ዩ ቴንክ ዩ ሶ ማች። ታኩር ከሪዝም እየወጣ ነው። ኧረ አንድ ቲም ነው ታኩር። ወዴ ኮፒ ሊንክ ያድርጉ የአንቺ ቤተሰብ የኔ እንትን ያደርግ ፑሽ ያደርጋሉ። በቃ ጋይስ ደው ታብታብ ያደርጋሉ። ከተባበር ነው ኖርማል ነው። ቦሳ ላይ ራዳል ትለያለሽ። ሰሚ የእኔ ጊፍት አንቺ ጋር የመጣ ይመስልሽ ግላብ የለም አኩቻ ግላብ የለም ግላብ የለም አባቴ። አረ ሆዴ ሆዴ ሆዴስኮ አለ እንዴ አባቴ? አለ ግላቭ አለ። ቆይ ቼክ ላድርግ። ዳኒ የይዞሽ አሁን አሁን ብራዘር አሁን ፋሚሊ አሁን ግላቭ ያለው ግላቭ ግላቭ ያለው ግላቭ ስትኛ ጋር ግላቭ አለሽ እንዴ? አዎ አዎ አለን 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 አለን። ጆስዬ ግላቭ አለ ግላቭ እኛ ጋር። ታይሚንግ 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 አዳምዬ የእኔ አባት ጆስዬ ልቀቁት። አብድዬ የእኔ አባት ብራዘር ትለያላችሁ። ታይሚንግ አሁን ለቅጣት ተዘጋጁ፣ ለቅጣት ተዘጋጁ። ዝም ብለች ግላቡ ነክተን ጋይስ ከሞን ግላቡ ነክታችሁ ይቀጡ ይቀጡ። አንቺ ዳኒ
አረ ዳኒ አሁን እስቲ ወደ ላይ አርጊው፣ እስቲ ወደ ላይ አርጊው እስኪ። ቱታ ቱታሽ ነው ቱታሽ ነው። ታኩሬ ዛሬ ወራታ ያወጣ የኡጋንዳ ቂጥ መስለን የገባው ጋይስ ደውላሮች ያረጋል ነውራም በአለጌ እሽኛ ጋር ታብታብ እያደረጋችሁ አበባ ያለው አበባ አሪፍ ቅጣት እናውጣ። እኔ እና አንቺ እንመካከርና ቶሎ በይ ዱቄት አንደኛ ቅጣታ። አረ ያኩቻ ፊት ረዥም ነው፣ አንቺ ለዱቄት አይሆን። ስማ አንተ የበሶ አርም መስል ልጅ ታወራለን። ሁለተኛ ቅጣት ታኩር፣ ሁለተኛ ቅጣት ላዳሽን ሽጠሽ ጨምረሽ ጥብስ በላሽባት። አይመች ስማ፣ ኧረ እንቅጣችሁ ታኩር። አንድ የዳብሎ ግብና የሰፈሩን ልጆች የምንጥፍክ እየበላየ አራኩጫ አራጊሽ ነው ብራዝ። ቅጣት ነገራችሁ ታኩር። አረ ጌሙን የመጠመጥ ነው ናቁቻ ማለ ቅጣት ነገራችሁ ና ቶሎ ተቀጡ። አንደኛ ቅጣት ዱቄት፣ ሁለተኛ ቅጣት ምን ይሆን? ስፒድ ቻሌንጅ ስፒድ ቻሌንጅ ፋሚሊ እዚህ ጋር ስፒድ ቻሌንጅ። ወዴ ነው ሞኛል? ቆይ አዳም ይሄን አባት አላዛር ብራዘር ግባ በለው ግባ በለው ቡም በቫያግራ ነው ያቆመው። አሁን ትሪፕሉ እሺ፣ በሁለት ነው የሚባዛው፣ በሁለት ነው የሚባዛው፣ በሁለት ነው የሚባዛው። ፋሚሊ ብራዘር አስገባው፣ አስገባው፣ በሁለት ነው የሚባዛው፣ በሁለት ነው የሚባዛው፣ አስገባው። አረ ዳኒ የሆነ ነገር ወይ ታብታብ ያርጉ። አዳም ይሄን ያባት፣ አዳም ይሄን ያባት፣ አስገባላት። ከፍ ያለ ነገር ራሳንጆ ትለያለሽ፣ ትለያለሽ። ፋሚሊ እኮ እኛ ጋን ያለው እኛ ጋን ያለው ሀኒቾዬ፣ ሀኒቾዬ አስገቢው፣ ሀኒቾዬ አስገቢው። አረ ዳኒ ታብታብ ያርጉ። ያተኮሚለታ ሜኒ ይሰጣሉ። ሳላ ያረዳርስ ሳያልቅ እንጠቀምበት ጋይስ፣ ኮፒ ልንክ አድርጉ። ሚያጭ ያንጅ ዝም ብሎ ኮፒ ልንክ አድርጉ ብራዘር፣ እኔ ይሰጣሉ። አረ ሰጭ ፋሚሊ እንብለው። አረ ጋይስ በዛኛው አካውንት ሲሆን ግላብ ነገር ሲጭበት ኩቻን ይዤ የገባሁት ማለት ነው። ጆሲ እኔ ስሸነፍ እሱ ነው የሚቀጣልኝ። አጫዋች አሻው ሁለተኛ ቅጣት። አረ ከንቅጣችሁ ታኩር ጌሙ ሳያልቅ። አረ ቆይ እኔ አኩቻ ምን ልቅጠው? እያስኪ ምን ልቅጠው? የአኩቻ ኮፒ ምን እንቅጠው? ሁለተኛ ቅጣት ሽንታችንን ስንሸና እያቃጠለ ነው ይበሉ ጥግ ላይ። አረ ሙኖ ነው አሁን እኮ አኩቻ እኮ አሁን ፊቱ ላይ የሆነ ነገር ነበር። ራቅ ሲል ግን ፊቱ የሰጎን ይችላል እንዳይሰበር እኮ። ሁለተኛ ቅጣት ጥግ ላይ ተቀምጣችሁ ሽንታችንን ስንሸና እያቃጠለ ነው። የራሜ የጋር ፊቱ ነው የምመስለው። ሶስተኛ ቅጣት ማለት ነው በዳድ እየመጣችሁ ማለት ነው እንደ ውሻ ይጩ፣ የውሻ ድምፅ፣ የበግ ድምፅ እያወጡ እንደ በግ ይጩ። አኩቻ አኩቻ ፀጉሩን ቢላጭ ዳኒ ሮስት ነው የሚመስለው። ጀምሮ አሁን እሺ፣ ተቀጣ ጆሲ፣ ሙሉውን ተቀቢ ጆሲ። የኔ አባት ይሄ ያልነካም፣ ይሄ ያልነካም። ሜካፕ አርክሾ እንጂ አፍንጫ ረዘም ያለ ስለሆነ ነው አያገኘው። አንደኛ ቅጣት ዳኒ አፍንጫሽ ታብታብ ያደርጋል። እያየ ነው ኤሌክትሪክ ይዘህ ነው የምትጮህ ያሉት ግን ተመቸኝ አልኩ። ሁለተኛ ቅጣት ማለት ነው መሰለህ ሽንቴን ስሸና እያቃጠለኝ ነው ትላለህ። ሶስተኛ ቅጣት በእንብርክክ እየመጣ እንደ በግ ትጮሃለች ወደ ካሜራ እየመጣች። አኩቻ አኩቻ ፀጉርህን በአካፋ ነው እንዲያበጠርከው
አንዴ ጋይስ ደውታለሁ ታፊ አረጋቹ Let's go guys, tap the screen. And ada bacho base of streets lona and karagamnachu ikatal. Let's go guys, come on, tap tap. Akucha gana yeta gbayo qandbu lay no gana. Afteno. Guys, come on everybody tap the screen. Guys, let's go. Dani yete. Tap barko. Abebayallachu. Takur Brayson ከሰው ላይ ነው እንደ ገዛው ዝጓል ታኩር ዘመላኮ ነው ጸርሶች ታኩር እንኳን በብሬስ በደላ ላይ ገነኙ ጋይስ everybody ታኩር እጭ ጨምባሳ አይነ በጣፋ ቁርጭምጭሚ ነው መመስለው ወዛዳት እሺ አበባላችሁኛ ጋር ስፒር ቻሌንጅ እንይመጣ አንቺ ዳኒ እናቴ ትሙ ዳኒ ያገኝሻል አንቺ ጋይስ ካም ኦን ሌትስ ካፕ የኮፋተር ሙስሊም ታኪሶ አበባላችሁ አበባ አዳም የናባት አዳምን ገዝ አበባላችሁ አበባኛ ጋር ስፒር ቻሌንጅ እንይመጣ Guys, come on, tap the screen. Guys, come on. አባቴ ቤተሰብኛ ጋር ያራዳል አሁን በሁለት ነው መቅዲዬን እናት አናዬ ትለያላችሁ አሁን በሁለት ነው አሁን ትሪፕል ነው አሁን እስኩታም ደስክሪ አራዳን የሆነ ነገር ጠይቂ ሲአደክምሽ Every gift is driven guys let's go ምንም አትወምኩ ሳያዬ በሁለት ነው የሚባዛው አሁን ግላብ ያለው ግላብስ በሁለት ነው የሚባዛው guys ድሮታል ታፒ ያረጋችሁ በሁለት ነው የሚባዛው ፋሚሊ በሁለት ነው ይሄን ካሸነፈን እንከታለን ፋሚሊ ይሄን ካሸነፈን እንከታለን ደብሉ ያወዛገብካቸው ታኩሬ ታፕ ታፕ ያረጋችሁ ፋሚሊ ጋይስ ታፕ ታፕ አርጉ አንቺ ይሄው እኔ ታፕ ያረጋችሁ ፋሚሊ ሁለሙዝ በርጪ እንዳላራሽ ዳኒ አርፈሽ ተጫዋች ደብል ታፕ ፋሚሊ ሶስት ቀን በተከታታይ በበለ ማለት ነው እጸዳዳለሁ Guys, don't tap your guys. ታሚሊ ደብል ታፕ ጋይስ ደብል ታፕ ያረጋችሁ አኩቻ ደብል ታፕ ያረጋችሁ ፋሚሊ አኩቻ ታኩሬ የስጋ ዘመን ለራሱ የለም እዚህ ላይ ብለይ ምንድነው ታፕ ያረጋችሁ ጋይስ ደብል ታፕ ያረጋችሁ ጋይስ ደብል ታፕ ታበደር እና እስቱ ወይ ታበደር እና እስቱ ስሚ አንቺ ግብረ ስጋ ነው ያለሽ እዚህ ላይ አራፊትሽ ደሞ የገብስ እንጀራ ነው የመሰለው ድቄት ተከብተሽ ታፕ ያረጋችሁት ቤት ጋይስ ደውታ ያረጋችሁት ታፕ ያረጋችሁት
እሺ ፋሚሊ እኛ ጋር ታይሚንግ 30 ሺህ ደስ ታይሚንግ በ3 ሺህ ነው። ይሄን ካሸነፍ ፋሚሊ ታፈርሽ ተቁርብኛ ነው ላይስ ነው ዛሬ ታይሚንግ ጋይስ ማን ነው እኔ ነው እንዴ ታፈርሽ ሰሚ እስር ገብቼ እንዳልቆነጥጥሽ አንቺ አይ ዛራ በሳት በኩል ነው የምታደርሰው ጋይስ ነው ታርታፍ ያረጋችሁ ጋይስ እሺ ፋሚሊ አሁን በ3 ሺህ ነው እሺ አሁን ጠይቅ እንጣ በ3 ሺህ ነው አረ ሰጠኝ ባል አረ ዳኒ እሱ ምንድነው አረ በ3 ሺህ ፋሚሊ አረ ንግባ 3 ሺህ ይሄን ከገባን እንቀጣለን አረ እንቀጣለን ታይሚንግ ጋይስ ጋቢናሽ እኮ የተመታ ስለሆነ ማለት ነው ሶስታችን ተሰባስበን እርዳታ እያሰባሰብንልሽ መስሏቸው ነው ፑሽ የሚያደርጉልሽ ይሻላል አልጫወት የአንጎል ንቅለ ተከል ያስፈልገዋል ተብሎ ጋይስ ታይላንድ የአንጎል ንቅለ ተከል ግን አኩሬ ጆሲ ታኩሬ አሪፍ ጭንቅላት አለው ባይዘ ታውቃለህ አይደለ የበግ ባይሆን ማለት ነው ታኩሬ አሪፍ ጭንቅላት አላት የበግ ባይሆን አኩቻ ግን አናት እንዴት ቢለሰልስ ነው የሁሉ ፀጉር እንደዚህ የቆመው አጠጣዋለን ይጣጣት እሺ አበባ ያላችሁ እኛ ጋር አበባ ያላችሁ አበባ ታኩር ስሚ እርዳታ መስሏቸው ነው ንግድ ባንክ አካውንትሽንም ማስቀምጪ ላዳንሽ ጠጥብ ስበላና እዚህ ታብታበት ችግር የለውም ኖርማል ነው ላዳፊት የመጀመሪያ ቪዲዮ ላይ በቴስታ የመታችን በግ ሸጠ ነው እንደ ጃኬት የቀየርከው እሺ አበባ ያላችሁ አበባኛ ጋር ቀልዱ እንዳለ አንተ እኔ እየተሰደብኩ አንተ ትስቃለህ አንተ ጅብ አኩቻ እናደርሻል የመጅሽ ታኩሬ እኔ ለምናለው እሱ ወዘቁት ብሎ ይስቃል እርዚ እርገፋ አንተ አክምባሎ ራስ ፊቱ ላይ ቁርጭምጭሚት የተገኘበት የመጀመሪያ ሰው እኮ ነው ታኩሬ ከኔ ጋር ታውራለህ ማለት ነው እኮ እሺ እንጠይቅና እናሸንፍ ታኩሬ እሺ በኋላ ስሚ ታኩሬ ሁለት ኩላሊትሽን ብሸጪ ፊትሽ ከዚህ በኋላ ሰርጀሪ ሁሉ አይሰራም እሰይ እንደገና ሞክሪ አኩቻዬ መኝታ ክፍል ገብተሽ ስቀሽ ነው ይበቃ። ዝብትን ቆልቁለው እናሳት። እሺ አሁን ፋሚሊኛ ጋር 13 አበባ አበባላችሁ ጋይስ ከሙን ቶሎ ጋይስ አናዬ ትለያለሽ። ሌትስ ጎ ጋይስ ከሙን አንዳንድ አበባ ሌትስ ጎ ጋይስ አንዳንድ አበባ 13 ፋሚሊ ጋይስ 13 ፋሚሊኛ ጋር ሁለት ሰው ሌላ ሁለት ሰው ፋሚሊ ሀቢብ ወለየው ቤትዬ ዞላዬ የኔ አባት ሀቢቢ ታኩር ላይቭሽ እየተዘጋብሽ አስቸግሮሻል እንዴ? አላስቸገረኝም። ቶ ፊትሽ እኮ ቂጥ እየመሰለው እኮ ነው ኮሚኒቲ ጋር ላይን እያለ የሚዘጋብሽ ላሰው guys every gift guys ayandalu gifts double down guys እሺ አሁን ትሪፕል ነው እኛ ጋር ሁለት ኧረ እሺ ጌም ነው ሮስት ነው እኔ እኮ አላወኩም እኮ ማን ጀምር ያለሽ guys ደውታ ያረጋችሁ guys እኔ ምን እንደማረግ ዳኒ የሆነ ቀን ብቻችንን ማሰምታለን ገዝት አሽኛ ጋኛ ያቡዬ አረ ዳኒ እንቅጣና ትስቃለህ አንተ ኮብል ፊት አዛውራ ጨርስ ከታጉር ጋር የሮሲ ተረረጋችሁ ትናንትና እስጢፎ ምን እንዳለች አታውቃለህ ታኩር ስፒድ ማሽን ቢሆን ቆርጦ ነበር አለችው። ኤብዬ የኔ እናት አባን ተሳቅ ዝም ብለኝ በልዝ እየተቀጣንኝ ምን አይነት ሰው ነበር? ፋሚሊ ማሽኛ ጋር ለመቅጣ አረ በእናትህ ታኩር ሰገጥ ከመሆንሽ የተነሳ
ብሬ ሲያረግሽ ቀን አስመርቀሻል ደግሰሽ ባምላኬ ነበር። ጋይስ ሮታ ሮታ ፒያረጋችሁ ጋይስ ጋይስ ሁላችሁ አራሚታችሁ ተማታ ኩሬ እንዳለች አኩጫ እንደ ጸጉር ባናተ እንዳላቆም ብለጣጫ ጋይስ ሮታ ሮታ ፒያረጋችሁ ጋይስ ሌትስ ጎ አራ ፋሚሊኛ ጋር ታይሚንግ ታይሚንግ ጋር እሺ ፋሚሊ አራ ለመቅጣት ይሄን ከከታ እናሸንፋለን ጌና አኩጫ አራ አኩጫ ለበል እንጂ እንደለውን ተፈኝ ባምላክ ሀቢቢ አራ ለ3000 ፋሚሊ ለ3000 የጸበል ዳቦ የመሰለ ሰው በለ ያቡዬ እንዴ እንዴ ነው እንዴ ጋይስ ወልካፕ ያረጋጁ ታኩ በህይወት ያለ የቡሩንዲ አርቲስት ይመስልክ ዝማት አይ ጥምራችን ንቀያየረው አልተሸናነፍንም ጥምር ንቀያየረው እሺ ዳኒ ነው እንቀጣችኋለን እኔና አኩ ማርያም ሼር አድርጋኩ ማርያም እንቀጣችኋለን አይደለም ጋይስ ሁላችሁ ወልካፕ ያረጋጁ አኩጫ ጋር ነው መከታ አኩቻ ጋር እስካሁን አንድ አበባ አላየሁም። እንጂ ካሽ እየሰጡ ነው እንዴ? ካሽ እየሰጡ ነው? ስሚ እርዳታው አልሞላልሽም እንዴ ታኩሪ? ምኑ? እርዳታው አልሞላልሽም? ማለ አኩቻ ታኩር እኮ ኩላሊቷን ቢያማት ራሱ ከጉንዳ ላይ ነው ንቅለ ተከላ የሚደረግላት። ይሄንን ስሚ ጆሲን ጠይቅ። አሁን አበባ ያለው አበባ ዳኒ ፑሽ ሲደረግላት ማለት ነው። ስማ ጌም እየተጫወተች መስሏት ነው። ገስተኛ ስላለን እርዳታ መስሏቸው እኮ ነው። እሷ ድክሞ ስለሆነች ፑሽ የሚያደርጉላት አንቾዬ ስሚ አኩሬ፣ ሌላ ወረፋ ስላለ 1,000,000 ሲሞላልሽ ትወጫለሽ። እሺ እርዳታው። እሺ እሺ ባለላዶ ያረጋችሁት ቤተሰብ እሺ። ያሳ አበባ ያለው አበባ አስብሶ ፖፖ ቁርጥ ነው የተቆረጠው። ጸጉር አንደ ፖፖ አስቀምጦ ነው የቆረጧት። ፖፖ እንደዚህ ደቅ አድርገው እንደዚህ ቆረጧት። ፖፖ ቁርጥ ጸጉር ቆራጩ ፖሊስ ፕሮግራም ላይ እየተፈለገ ነው። እስካሁን ጠፍቷል። አንተ ያ ይህንን ተጫዋች ይወጣሉ አርጫዋት ራሱ ማለት ነው። በገጀራ ነው ቅርጽ ያስወጡለት። እዚህ ጋየው ተዛንፏል። ቀይ ሀቢብ ሀቢብ የኔ አባት ቀይ ጋይስ አንድ ልብ ጋይስ አዲስ አበባ ማለት ነው። ፒስታ መንገድ አንገባም ብለው ሲመልሱ ደስ ለተቆጣካረለ አንድ ልብ ጋይስ አንድ ዶናት ጋይስ ከሞ አንድ ዶናት ዳዲ ዳዲ አሳይሻለሁ። እኔ እና አንቺ እንገናኛለን። እንገናኝ በቦታ አንተ ውሻ ጋይስ አንድ ሽቶ ጋይስ ፋሚሊ እናንተ በአምስት መቶ እኛ በሁለት ሺ ቴዶ አንድ ሽቶ አድርገው ቴዶ አንድ ሽቶ ቴዶ አሁን ደብል ነው። ፋሚሊ እኛ ጋር ደብል ነው ጋይስ ሌትስ ጎ ሌትስ ጎ። አረ አቋቋ አንድ ደኝ ነው ይገጣል። ሽቶ ቴድ አንድ ሽቶ አድርጊው። ቴድ አንድ ሽቶ ይበቃል ጋይስ። ሽቶ አድርጊው አንድ ሽቶ ነው። እኛ ጋር ደብል ነው። አረ ፋሚሊ ሌትስ ጎ ጋይስ ሌትስ ጎ። አቤላ ወይ ሙዩ አረ የኔ አባት ከማን ሚኮ ይላል ያራዳር ጅመች ደብል ነው ጋይስ። አና ደብል ነው እኛ ጋር ደብል ነው እኛ ጋር ደብሉ ላይ ወይ ነው ከማን ደብል ሀቢብ አረ የኔ አዋንዬ ዳንዬ ያ የኔ አባት አሁን ደብል ነው ፍሪስ ብራዘር ደብል ነው። ፋራ የኔ አባት አብሽሩ ደብል ነው አናዬ ደብል ነው ለእህቴ ብራዘር አረ ደብል ነው አናዬ የሆንዬ የኔ አባት አናዬ ትለያለሽ ዳንዬ የኔ አባት አና ማሜ ብራዘር ግባ አስገባለት ግባው
አና እየተለያለሽ የኔ አባት የኔ አባት ዳንዬ ብራዘር ዳንዬ ብራዘር ማሜ ጆስ አየሽ ኮንዳብሬሽን ገደላችሁት እኮ ከተጫዋት እንጫዋት እንጂ እናቴ ከመጻ ተሰጣላችሁ አኑ ዬ ቴንክ ዩ ሶ ማች አኩቻም ግን ወይ ወይ በሩ እንጂ ዳኒ ስሚ መርቀነሽ ነው እንዴ ገባሽ ታኩር ምትልልሽ ነው እንዴ ምንድነው አንቺ ልጥፍ ነሽ ተለጥፈሽ ስጋን ትምይ የተጋቢኖ ድስት የመሰልክ ልጅ በእናትህ አባተ አረ አስቲ አያስቅም ወረዛ እስቲ ንገራቸው ለቤተሰቦች ይሳቁልን ጋይ ዶዛልታ ለማየ ንገራት ቀዝቀዘልኝ